تنايستلاني يوتيوب تايمز بيت سبوش نديت الله شغل النانتون الويل ناشو مرجو شاتنا غراني سانكر ربن عرستا زينوشن ناس قدم منغست يزي غوشن مبت بمافن هزبو فنقلون ديو تا ياس قدد مهنون يمبت تمواغا شواستان قاقوم جال تقبا يجم لاسر سرينيو شلي مفت زمي ماسك ايت تقبارات جنرال تفرال اندت فت زموينت هك مننا مكالكل يتاك عمو سلف مكالكل يمس اصلو اساسابي يمبت تساتو يشفك عدم مايت ايو قامس اوچوست ازغو اللي كاتو شلال لوز بميل كمبت تمواغاشو يتساتون تابق ماستن كاكم بزرزرن ملكت هالن ليتنان جنرال محمد تسمى لفنو تسلام نواريو چه ماستن كاكي اساتو هزبو وفانون تالات بلون دي فرجنا اندهو غزي اساسبو تليتنان جنرالو فانون تالات بلو مفرجنا ماو غزي قبال كمالتا چون بتجماري كمنگستي ساتتا حايلنا كهاگر شماغليو چگار بمتوابر اكابابيون باقبابو متبقى اللبت شلو استن كاكوال زرزرالن بليلا مرجا كمهراب گندر وده بحر دار سيگابا تهاز اسلت بالوش گودم مرجا ايزانال بادوا كتما بالتا وكو سووش تاگتا سخوست مليون بريتة يگابا تا داگي گوداي زاريم درس منم فنجن دليلو بيت سووش چوي گلزالو پوليس بتاگبيو ملكو انگسكاسي على درگم سلوم وقساي قربالوم بتاگره كلل سلت باباسو يلي جوج اگتام بزرزر يازنو مرجا ناس دمتا چوالن ጉድ ቤተሰቦቻችን ከነዚህ ረሰ ጉዳዮቻችን በተጨማሪ በወቅታዊ ጉዳይ ላይ ከአማራ ማህበራት ህብረት በሰሜን አሜሪካ የተሰጠን መግለጫን ማካተናል። እናንተም እስከመጨረሻው ድረስ አብራችሁ እንድትሆኑ በአክብሮት ጋብዘን ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። በአድዋ ከተማ ባልታወቁ ሰዎች ታግታ 3 ሚሊዮን ብር የተጠየቀባት ታዳጊ እስካሁን ድረስ ሁኔታው አሳሳቢ መሆኑ ተነግሯል። በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 ቀን 2016 ዓ.ም ህረት ማንነታቸው ባልታወቁ ሰዎች ታግታ የተወሰደችው የ16 ዓመቷ ልጅ እስካሁን ያለችበትን ሁኔታ እንዲሁም ቦታውን ማወቅ እንዳልተቻለ ቤተሰቦቿ ተናግረዋል። ማህሌት ተክላይ ከ3 ሳምንት በፊት ከሰዓት በኋላ 10 ሰዓት ተኩል ላይ ወደ ቋንቋ ተምህርት ቤት ብላ በወጣችበት ወቅት ነው ታፈና በወሰዷን ታላቅ እህቷ ሚሊዮን ተክላይ የገለጸችው። ሚሊዮን እንደምትለው አጋሾቹ እህቷ እነሱ ጋር እንደሆነችና እንድትለቀቅ በሚሊዮን የሚቆጠር ብር እንዲከፈላቸው የሚጠይቁ ግለሰቦች እስካሁን ሁለት ጊዜ ወደ አባቷ ስልክ ደውለዋል። ድምጿን አልሰማንም። ከሁለት ሳምንት በፊት አንድ ጊዜ ደውለው ነበር። አባታችንም ምን እንደሚፈልጉና እንዴት እንደሚሰጣቸው ጠይቋቸው ነበር። አንርሱም አዘጋጅ የምንልህን ታዘጋጃለህ ብለው ስልካቸውን እየጠበቀን ነው ብላለች። ተማሪ ማህሌት ባዷ ከተማ አዲ ማህለሃ ተብሎ በሚጠራው አካባቢ ከመገኘው መኖሪያ ቤቷ ባስ ሰላም ተብሎ ወደሚጠራው የቋንቋ ትምህርት ቤት ብላውታ ሳትመለስ ቀርታለች። ረፍዶ ባስ ለነበረ ተጣድፋ ነው ከቤት ይወጣችው። ነገር ግን ወደ አሰበችበት አልደረሰችም። ያገቷት ሰዎችም ወደ ቤት ተመልሳ በመትመጣበት ከምሽቱ 2 ሰዓት ነበር ወደ ባባ የደወሉት ስትል እህቷ አስረዳለች። የታገተችው ተማሪ ማህሌት 16 ዓመት ከሆናት ሁለት ወር አልሞላትም። በዚህ ዓመት ወደ ሁለተኛ ደረጃ የሚያሽጋግራትን የ8ኛ ክፍል ብሔራዊ ፈተና ለመፈተንና ጥሩ ውጤት ለማምጣት ከተመርቷ ጎን ለጎን ሌሎች ማጠናከሪያ ትምህርቶችን በመውሰድና ቋንቋ በመማር ዝግጅት ታደርግ ነበር። በተሰቦቿ ማህሌትን ስነምግባር ያላት የቤት ልጅናት ይላሉ። በተጨማሪም ወደ ትምህርት ቤት በባጃጅ ስትሄድ አግተው ወስዷት ሰዎች ማነነት በተሰቦቿ እስካሁን አላወቁም። አጋቾቹ በማህሌት ስልክ ወደ አባቷ በመደወል ልጃቸውን ማገታቸውና በህይወት እንድታያት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ ብለው ስልኩን እንደዘጉት እህቷ ሚሊዮን ተናግራለች ሲል ቢቢሲ ዘግቧል። ከዘጠኝ ቀናት በኋላ ደግሞ ለሁለተኛ ጊዜ መደወላቸውና የጠየቁትን ገንዘብ ለመክፈል ቤተሰቡ እየተዘጋጀ እንደሆነ ጠይቀው ነበር። አጋቾቹም የማህሌትን አባት ከጠየቀው በላይ ለተሰጠ እንደምትችልና አውቃለን የጠየቀነህን ገንዘብ እኛ ባልነው ታቀርባለህ ብለው መልእክት ስናስተላልፈው ስልኩን ዘግቶ ብላለች። የታጋቾቹ እንደምትለው ማህሌት ከታገተችበት ቀን ቀደም ብሎ በትምህርት ቤታቸው አካባቢ ያልተለመዱ ሰዎችን ማይቷን ለአባቷ ተናግራ አባቱም ወጥተው ምንም ነገር እንዳላዩና እንድትረጋጋ መክረዋት ነበር። ማህሌት ከታገተሽ በኋላ በነበሩት 3 ሳምንታት ውስጥ ልጃቸው ያለችበትን ቦታ ለማወቅ ጥረት ቢያደርጉም ምንም ፍንጭ ሳያገኙ እስካሁን ቆይቷል። ቤተሰብ ስለገታው ለፖሊስ ያሳወቀ ቢሆንም ያከባቢ ፖሊስ እንደምንጠብቀው እየተባበረን አይደለም የምትለው ሚሊዮን ከገታው ጋር በተያያዘ ተጠርጥረው በቁጥጥር ስር ያሉ ግለሰቦችም ቢሆኑ ያለችበትን ሁኔታም ሆነ አድራሻን የሚጠቁም ነገር ሊገኝባቸው አለመቻሉን ገልጻለች። የታገተችው ልጃቸውን ድምጽ ከሰሙ ወር ሊሆናቸው የተቃረቡት ቤተሰቦች ድምጿን እንኳን ብንሰማ ትልቅ ተስፋ ይሆነ ነበር በር ላይ ፍጦ መጣባበቅ በጣም ከባድ ነው ይላሉ።
ከቅርብ ጊዜ ወዲህ በተለያዩ የትግራይ ክልል አካባቢዎች በታዳጊዎች ላይ የሚፈጸም እገታ እየተበራከተ ይገኛል። ካለፈው ጥቅምት ወር ጀምሮ በትግራይ ክልል መዲና መቀለ ህፃናት ላይ ያነጣጠረ እገታ መታየቱን የፖሊስ መረጃ ያመለክታል። ድርጊቱን የሚፈጽሙ ግለሰቦች ደግሞ ባጃጅ ተብሎ የሚጠሩ ባለ 3 እግር ተሽከርካሪዎችን ይጠቀማሉ። ቀደም ብሎ በመቀለ ከተማ በሚገኙ የተለያዩ ክፍለ ከተማዎች ከተማርት ቤት ልጆችን አግተው ሲወስዱ በቁጥጥር ስር ያሉ ተጠርጣሪዎች እንዳሉ የከተማዋ ፖሊስ ጽፈት ቤት ገልጾ ነበር። ባለፈው ወር መጋቢት አቶ መሃሪ ከበደ የተባሉ ግለሰብ ልጅ የሆነ ህፃን ታግቶ ተወስዶባቸው ቤተሰቦቻቸው 4 ሚሊዮን ብር እንዲከፍሉ ተጠይቀው ነበር። ህፃኑ ከአንድ ሳምንት በላይ በገታ ላይ የቆየ ሲሆን ቤተሰቦች ከከተማዋ ፖሊስ ጋር በመተባበር ባደረጉት ጥረት ህፃኑ መጋቢት 17 ቀን 2016 ዓ.ም ተመረተ ተለቆ ከቤተሰቡ ጋር መቀላቀሉ በወቅቱ ተዘግቦ ነበር። ይህ የገታ ወንጀል በክልሉ የተለመደ አይደለም የሚለው የክልሉ ፖሊስ ክስተቱ በተደጋጋሚ እየተከሰተ ያለበት ምክንያት ግን ጥናት ያስፈልገዋል ብለው ነበር። በትግራይ ክልል የተከሄደውን የእርስ በርስ ጦርነትን ተከትሎ ከፍተኛ የጸጥታና ደህንነት ስጋት መፈጠሩ የሚገለጽ ሲሆን በርካታ የክልሉ ከተሞች ውስጥም የተደራጁና በትጥቅ የታገዙ ወንጀሎች መከሰታቸውን የፖሊስ መረጃ ያመለክታል። የአማራ ማህበራት ህብረት በሰሜን አሜሪካ ወይም በእንግሊዝኛው መጻረ ቃል ፋና በወቅታዊ ጉዳዮች ላይ መግለጫ አውጥቷል። ፋና በመግለጫው አገዛዙ የአማራን ህዝብ በሃይማኖት በመከፋፈል እርስ በርስ ለማጋጨት እየሰራ ነው ብሏል። የአማራ ማህበራት ህብረት በሰሜን አሜሪካ ወይም ፋና በዚህ ጉዳይ ላይ የሰጠው መግለጫ እንደሚከተለው ይቀርባል። ታሪክን ባለማዛባት የሚመለከቱና የሚከታተሉ ቀና አስተሳሰብ ያላቸው ዜጎች እንደሚመሰክሩት የአማራ ህዝብ ሃይማኖቱን አክባሪ፣ ሁሉን አቃፊ፣ ከሁሉ ጋር ተጋብቶና ተዋልዶ የሚኖር ከራሱ በላይ ሀገሩን የሚያስቀድም ታጋሽና ወደ ሰፊ ታላቅ ህዝብ ሆኖ ሳለ ይህን ቅንነቱንና ለዘመናት ለሀገሩ የከፈለውን መስዋዕትነት እንደ ውለታ ወደ ጎን በመክፋት በመተኩም ያላደረገውን አድርጓል የሚል የሐሰት ትርክት በመፍጠር ጠላቶቹ እስላም ከክርስቲያን፣ ህፃን ከአዋቂ፣ ወንድ ከሴት ሳይለዩ አማራ በመሆኑ ብቻ በአሰቃቂ ሁኔታ ሲጨፈጭፉት ከሚኖርበት ርስቱ ሲያፈናቅሉት የዘር ማጽዳትና የዘር ማጽዳት ወንጀል ሲፈጽሙበት ቆይተዋል ይላል የአማራ ማህበራት ህብረት በሰሜን አሜሪካ ወቅታዊ መግለጫ። መግለጫው ሲቀጥል አማራው ከዛሬ ነገ የተሻለ ቀን ይመጣል በሚል ቀንነትና ወደ ሰፊነት ይህንን ግፍና በደል ታግሶ በሰላማዊ መልክ መንግስት መብቱን እንዲያስከብርለት ሲጠይቅ የቆየ ቢሆንም ስልጣን የያዘው መንግስት ከጅምሩ አማራን አዳክሞና አንገቱን አስደፍቶ የኦሮሞን የበላይነት ለማስፈን የተነሳ በመሆኑ የአማራው መብትና ህልውና ከቀን ወደ ቀን እየባሰ በመሄድ አሳሳቢ ደረጃ ላይ ደርሷል። ይህ በወገናቸው ላይ የተጋረጠው የህልውና አደጋ ያሳሰባቸው የአማራ ተወላጆች ወንድ ሴት፣ ወጣት ሽማግሌ፣ ሙስሊም ክርስቲያን ሳይሉ በነቂስ በመውጣት ህዝባቸውን ለመታደግ ክንዳቸውን አንስተው የአብይ አህመድን መንግስት እየተፋለሙ ይገኛሉ። የሀገሪቷን የልማት በጀት ወደ ጦርነት በማዞርና ህጋዊነት የሌለው የአስቸኳይ ጊዜ አዋጅን ምክንያት በማድረግ ኃላፊነት በጎደለው መልኩም የአብይ አህመድ መንግስት የአማራን ወጣቶች በአደባባይ መረሸን፣ ካህናትንና የሃይማኖት አባቶችን በየደብሮ መግደል፣ መስጊዶችን በማፍረስ በድሮንና በከባድ መሳሪያ ንጹሃንን መጨፍጨፍ ከጀመረ ወራቶች ተቆጥረዋል። መግለጫው ሲቀጥል እንዲህ ይላል፣ ነገር ግን በግፍ ተገፍቶ ለህልውናው ለመዋደቅ የተነሳው አማራ በመሳሪያ ጋጋታና በአርመኒያዊ ጭፍጨፋ ማሸነፍ ያልቻለው የአብይ አህመድ ፋሽስታዊ አገዛዝ ሌላ የትግል ስልት በመቀየስ አማራውን በተለያየ መልክ ለመከፋፈልና እርስ በርስ ለማጋጨት ተነስቷል። ከዚህ በፊት የሞከረውን በጎጥ የመከፋፈል ሙከራ ስላልተሳካለት አሁን ደግሞ በዋናነት ሊጠቀምበት ያሰበው እቅድ በራሱ ወታደሮች በሙስሊም አማራ ወገኖቻችን ላይ ጥቃት በመፈጸም ክርስቲያኑ አማራ ወገኑ የፈጸመው በማስመሰል በሁለት ወገኖቻችን መካከል ጸብን መፍጠር መሆኑ ተደርሶበታል። ስለዚህ በኢትዮጵያም ሆነ በውጭ የምትገኙ የአማራ ተወላጆች ይህን የአብይ አህመድ መንግስትን የመከፋፈል ተንኮልን ተገንዝባችሁ ከመቼውም ጊዜ በላይ አንድነታችሁን እንድታጠነክሩ እናሳስባለን። በአብይ አህመድ ደጋፊዎችና በሚዲያዎች የአብይ መንግስትን ዓላማ የሚያሰራጩ መግለጫዎችና ዜናዎችንም ተከታትላችሁ እንድትቃወሙና እንድታወግዙ እናሳስባለን ብሏል። ህብረቱም የ17 ድርጅቶች ፌዴሬሽን የሆነው የአማራ ማህበራት ስብስብ በሰሜን አሜሪካ ወይም በእንግሊዝኛው ምህጻረ ቃል ፋና በዛሬው ዕለት የረመዳን ጾምን ፍቺ ለሚያከብሩ ሙስሊም ወገኖችም ኢድ ሙባረክ በማለት መልካም የበዓል ጊዜን ተመኝቷል።
قمنغستون آدقا لا يميطلو أساسابي يمبت تساتوش يكو موسيلوم يمبت تموغاچو ياريد هايلا ماريام تجيكوال ياريد هايلا ماريام بمهبريت سرغزاچولي باسن ببوت سلقيال صحوفنو يالتقبا يجملا اسر اسرنيوش لا يميفتزمو يماسكي تقبارات هكمنا مكالكل يتقو موسالف مكالكلنا ليلوشم قمنغستون آدقا لا يميطلو أساسابي يمبت تساتوش يكو مويالو يمبت مواغاچو يهنن بتملكت بمهبريت سرغزاچولي تكتاون زرزر حساب اسنببوال مولو حسابوم ياريد هايل ماريام مونو يگلصن اندميكتلو ناقربالن اديس ابابا لا يتكهد يالو يجملا افسانا سر ليقوم يگبال بركاتا سووچ بالفوت له سامنتات وست لالتگبا سر مدارگاچوننا بتفافگو ماگوريا بيتوچ انديقويو مدرگون يدرسو ماسرجوچ ياراگگتالو منگست هونيتاوچننا يترازمون ياسچكواي گيزيواجن شفان بمادرگ يميفتصماچو يجملا سروچ ህገ መንግስቱን እና ዓለም አቀፍ የሰብአዊ መብት ድንጋጌዎችን የሚጥስ ህገወጥ እርምጃ ከመሆኑም ባሻገር በመንግስትና በህዝቡ መካከለ ያለውን ተቃርኖ ወደ ሌላ አቅጣጫ ይወስደዋል የጅምላ እስር ሊቆም ይገባል ማዕከላዊን ሙዚየም ያደረገ መንግስት ዜጎችን በተለያዩ በማጎሪያ ስፍራዎች አስሮ ለስቃይ መዳረግ ወይም ቶርቸር መፈጸም መከተሉ ሌላ አሳሳቢ ጉዳይ ነው ቀደም ሲል ጋዜጠኛ ያየሰው በታሰረበት ወቅት ካስክሬን ጋር አብሮ ለቀናት ባንድ ክፍል ውስጥ እንዲቆይ መደረጉን ገልጾ ነበር በተመሳሳይ ሁኔታ የሃይነቱ የማስቀየት ወይም የቶርቸር ስልት ባቶ ዮሐንስ ቦያሎ ላይ መፈጸሙን ግለሰቡ ፍርድ ቤት ቀርቦ ተናግሯል እዚህ ላይ ሁለት የጭካኔ ደረጃን የሚታየው የመጀመሪያው አንድን በህግ ጥላ ስር የወደቀ እስረኛ ካስክሬን ጎን በአንድ ክፍል አስቀምጦ ማስቀየት የደረሰንበትን የጭካኔ ደረጃ ያሳያል ሁለተኛው አሳሳቢ ነገር ያ እስረኛ ለማስቀያ የሚውለው አስክሬን ከየት መጣ ማን ነው ያሰው በምን ሞተ ለቀናት ሳይቀበር እስረኛ ለማስቀያ ሲውል ጠያቂ ቤተሰብ የለም ወይ አሳሪዎቹ አስቀያይተው በድብደባ የገደሉት ሰው ይሆን ወይ የሚሉትን ጥያቄዎች ያስነሳል ዜጎችን በፖለቲካ አቋማቸው ምክንያት ህክምና የመከልከል ህገ መንግስታዊ ጥሰትም በስፋት ታይቷል ጀነራል ተፈራ በገጠማቸው ከፍተኛ የጤና መታወክ የተነሳ የሐኪሞች ቦርድ ውጭ ወጥተው እንዲታከሙ ወስኖላቸው ነበር ይሁንና ሁለቴም ከቦሌ ኤርፖርት መውጣት አትችልም በማለት መልሰዋቸዋል መጀመሪያ መሰለኝ ግለሰቡ ታስሮ ስለነበረ ያልተዘጋ ክስ ሲኖራቸው ይሆን ብዬ ነበር ጉዳዩ ግን ሌላ ነው ሰውየው ምንም የተንጠለጠለ ወንጀል ክስ የለባቸውም ታዲያ ለናቦይ ሰባሃትና ለነጀነራል ጻድቃን ፈቃድ ሰጥቶ ወደ ውጭ እንዲወጡ ያደረገ መንግስት ለምን ጀነራል ተፈራ ላይ ጨከነ የሚለው ጥያቄ መልስ ይሻል ይህ የመንግስት አድራጎት ህገወጥ ለመሆኑ ብዙ ማብራሪያ መስጠት አይሻም ዜጎችን በፖለቲካ አቋም ህክምና መንፈግ ሌላው የማሰቃያ ተግባር ስለሆነ ሊታረም ይገባል ላለፉት ጥቂት አመታት ኢትዮጵያ ውስጥ ሙሉ በሙሉ በሚባል ደረጃ የተገደበ የመብት አይነት ቢኖር በአደባባይ ሰላማዊ መንገድ የተቃውሞ ሰልፍ የማድረግ ነጻነት ነው እርግጥ ነው በአስቸኳይ ጊዜ አዋጅ ወቅት ይህ መብት ሊገደብ ይችላል ነገር ግን ለአመታት መታዘብ እንደተቻለው መንግስትን የሚደግፉ ሰልፎች ያለምንም መንቀፋት በገዢ ፓርቲ አስተባባሪነት በየትኛውም የሀገሪቱ ክፍሎች መካሄድ ሲችሉ የተቃውሞና የሰላም ጥሪ ለማድረግ የተጠሩ ሰልፎች ግን እቀባ ተጥሎባቸዋል ያለም የሰራተኞች ቀን ሜይዴ እንኳን በቀጭን የስልክ ተዛስ ተሰርዟል በተቃራኒው ለጦርነት ድጋፍ ለሰላም ድጋፍ ለብልጽግና የስልጣን ልደት ወዘተም በርካታ የድጋፍ ሰልፎች ተካሂደዋል የሃይነቱ አደገኛ የመብት ረገጣና አፈና መዘዙ ብዙ ነው እንደሚታወቀው ህዝብ የተቆጣለት አስተባባሪና ፈቃድ ጠየቃም ሳይሻው አደባባዮችን የሚያጥለቀልቅበት ብዙ አጋጣሚዎችን አሳልፈናል ብለዋል የመብት ተሟጋቹ ያሬድ ኃይለ ማርያም ህገ መንግስቱን አደጋ ላይ የሚጥሉ አሳሳቢ የመብት ጥሰቶች ይቁሙ ሲሉ ያልተገባ የጅምላ እስር እስረኞች ላይ የሚፈጸሙ የማሰቃየት ተግባራት ህክምና መከልከል የተቃውሞ ሰልፍ መከልከል የመሳሰሉ ተግባራት እንዲቆሙ በጠየቁበት ዝርዝር ሀተታቸው ከመራብ ጎንደር ወደ ባህር ዳር ሊገበ የነበረ 354 ሽጉጥን ያስኩኝ ሲል መንግስት አስተውቋል በአማራ ክልል ከመራብ ጎንደር ሸህዲ ሽንፋም በተሽከርካሪ ላይ ተመሳስሎ በተሰራ ሻግ በድብቅ ተጭኖ ወደ ባህር ዳር ሊገበ የነበረ 345 ሽጉጥን ባደረኩት ክተትል ትላንት ምሽት አንድ ሰዓት ከሹፌሩና ረዳቱ ጋር በቁጥጥር ስር አልኩኝ የሚለው የባህር ዳር ጎንደር ኮማንድ ፖስት ነው በሌላ መረጃ ሌተናንት ጀነራል መሐመድ ተሰማ ጽንፈኛው የህዝብ ጥያቄ ይዣለሁ የሚለው በህዝብ ጉዚያ ለመደበቅ የሚጠቀምበት ስልት ነው ሲሉ ተናግረዋል የጎጃም ኮማንድ ፖስት ከፍተኛ አመራሮች ከፍኖተ ሰላም ነዋሪዎች ጋር ተወያዩ የተባለ ሲሆን
بزي تدرجة بتبالو ويجتم يقود جام كوماند بوست سبسابينا يمسراك الزوان نازاج لتنان جنرال محمد تسمى تمهر تبيت لاي بوم بوربرو هزاناتني ميجرس دللي يميا فرسي يارسوا الدروم بري يميارد يهزب جنزب النان ورتني ميزار فبودن لهزب لعزنا يشلم سيلو النزيهن كستاتوش بفانو لاي وانجلو علم يهزبن دياجي لما الدبكان نتيجة تقامنجي لملس عيشلم سيلو سنفنيا بمالت سيطروتن فانو نكوننو علم تلاتن تلات بلاچو مفرجنا موغزال لباچو كمنجستي ستتهايلنا كهاجر شماغليوش غارب متبابر اكبابيون باقبابو متبقال لباچو سيلو ماساس بوال لتنان جنرال محمد هلو منواري يسفرون بلوم يكتمون سلام لمتبق قردو من نسات هالبت سيلو منو بزي ماستنگك اچو تناغ گروز